ሁለት ቀላል የቮካል ኤክሰርሳይዝ ላሳያችሁ። የትኛውንም የሙዚቃ መሳሪያ ተጠቅማችሁ መስራት ትችላላችሁ። የሙዚቃ መሳሪያ ከሌላችሁ ደግሞ ስልካችሁንም በመጠቀም ይሄን የቮካል ኤክሰርሳይዝ መስራት ትችላላችሁ እና እስከ መጨረሻው ተከታተሉኝ። የመጀመሪያው 5 ድምጽ ሲሆን ጀስት ካሉት ውስጥ ማለት ነው በብዛት 7 ድምጾች ነው ያሉት። በእነዚህ 7 ድምጾች ተከትለን መስራት እንችላለን። እነዚህንም 5 ድምጾች ተከትለን እንሰራለን። ድምጾቹን እንደሆነ አሳያችኋለሁ። ከሲ ትጀምሩና ጀስት ኪቦርዳችሁ ላይ ደግሞ ከሲ ኪ ጀምራችሁ ማለት ነው ወይ ሞባይላችሁ ላይ ከሲ ኪ ትጀምሩና 5 ድምጽ ወደፊት ሄዳላችሁ ማለት ነው። ድምጾቹን በጊታር ላይ ይሄን ይመስላሉ። ይሄኛውን ድምጽ በቫውሎች ለምሳሌ የቫውል ድምጾችን ኤ ኢ አይ ኦ ዩ መጀመሪያ ላይ በኤ ለመስራት ከፈለጋችሁ ሁለተኛው ላይ ደግሞ በኢ ለመስራት ልክ እንዲህ ያላችሁ ጀስት እያንዳንዱን ፎሎ ያደርጋችሁ መስራት ትችላላችሁ። ልክ ይሄን ከጨረሳችሁ በኋላ ድምጾቹን ከፍ እያደረጋችሁ ትሰራላችሁ። ወይም ኪቦርዳችሁ ላይ ትራንስፖዝ የጨምራችሁ ስልካችሁ ላይ ደግሞ ኪ ከፍ እያላችሁ መስራት ትችላላችሁ። ኪ ከፍ ማለት ለምሳሌ የሰራችሁት መጀመሪያ እንዲህ ከሆነ ሁለተኛ ላይ ወደፊት ጠጋ ትሉና ይሄ ማለት ድምጹን ትንሽ ቀጠን ታደርጉትና በአንድ ማለት ነው። አሁንም ሁለት ዘሉና ሁለት ስንዘል ጀስት ሙሉ ድምጽ እንደዘለለ ነው የሚቆጠረው። አንድ ብቻ ከዘለን ጊታራችን ላይ ደግሞ ግማሽ ድምጽ እንደዘለለ ነው የሚቆጠረው። እንግዲህ ጊታራችሁ ላይ እንደዚህ ያደርጋችሁ መስራት ትችላላችሁ። ጊታራችሁ ላይ ሞር ደግሞ ስኬል የምትችሉ ከሆነ ማለት ነው። እንግዲህ ስኬል ስራችሁ ጊታር ቱቶሪያል እያዘጋጀው ነው። ገብታችሁ የጊታር ቱቶሪያሎች ማየት ትችላላችሁ። ስኬል ወይ እንደሆነ ጀስት የተለያዩ ኮንሴፕቶች ስለ ሙዚቃ የሰራው ስለሆነ ማለት ነው። ሁለተኛው ኤክሰርሳይዝ ደግሞ ምንድነው? ሙሉ ዲያቶኒክ ስኬል ነው እንግዲህ የምንሰራው። ይሄኛው በቀላሉ ለመረዳት ዶ ሬ ሚ ፋ ሶ ላ ሲ ዶ ዶ ሲ ላ ሶ ፋ ሚ ሬ ዶ ሬ ሚ ፋ ሶ ኤክሰርሳይዝ ማለት ነው። እንግዲህ ይሄኛውን ድምጽ ሞር ኪዎችን በስርዓት እንድትሉ ይረዳችኋል። ኪዎችን አንደርስታንድ እንድታረጉ ይረዳችኋል። ጀስት ይሄኛውን ኤክሰርሳይዝ ሙሉ እንደ መጀመሪያው ኪ ወደፊት እየጨመራችሁ ወደ ኋላ ያረጋችሁ ብትሰሩ በጣም ይጠቅማችኋል ብዬ አስባለሁ። ሁለቱም በጣም ኢዚ ስለሆኑ ሞባይላችሁን በመጠቀም ጀስት ያላችሁን የሙዚቃ መሳሪያ በመጠቀም መስራት ትችላላችሁ። እንግዲህ ይሄ በዚህ ቻናል ላይ በዛት ሙዚክ ነው ማስተምረው። ጀስት ሌሎች አጀንዳዎችንም ሜቢ አንዳንድ ጊዜ አነሳለሁ። ሰብስክራይብ ማድረግ አትርሱ፣ ላይክ ማድረግ አትርሱ። ታንክ ዩ